አትሂድ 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 ብዬ ጮኬ ነበር ብዕሬን አንስቼ የሀገርን ጥቅም የወገንን ፍቅር ባክብሮት አይቼ አትሂድ ብዬ ነበር ወገቤን ታጥቄ ሀገር ያለኛ ላብ እንዳትኖር አውቄ ተው ብዬ ነበረ ከልክዬ ነበረ ከባህር የወጣ ተረቴን ተርቼ ከመሄድ ሐሳብህ ላቀብህ ተግቼ መንገዱ ሾህ በስቶት ምንጫማ ባይኖረን ትቼ ልሂድ አትበል እንጥረገው አብረን እያልኩኝ ወትቡቼ አሳሰቼህ ነበር እኔም ተሳሰቼ እርግጥ እርግጥ አትሄድ ብዬ ያኔ የጻፍኩበት እርግጥ አትሂድ ብዬ ያኔ የጻፍኩበት ብዕሬ ለምንጄ ውብ ቀለም አልቆበት ይታዘበኝ ነበር ይህን መልሼበት ልክ ነበር ካንተ እዚህ ለፍተህ ስትኖር በሀገርህ አፈር ላይ አባን ከና የሚል ያንተን ልፋት የሚያይ አንዳችም ሰው የለም። ህዝቡ ውጫም ልኳል፣ ልቡ ተንበርክኳል። ለሀገር ስታነባ በጥቅም ይለካል፣ በነፃ ያላብህ በዶላር ይተካል። አሁን በቀደም ለት ለቤታችን ምርጊት ያቦካናት ጭቃ ብሎኬት ለማቆም ቦታው ተፈልጎ ተጣለች ተዝቃ። ተመስገን ማለት ነው ተመስገን ማለት ነው ቀርቶ መማረሩ ስንዝር መቀበሪያም ካልጠፋ ባገሩ። ተመስገን ነው ጥሩ ለኑሮማ የሚሆን መሬት ማናስ ይዞን ቤታችን ወደ ላይ ቢቀርበን እግዜሩ። ወደ ላይ ነው ጥሩ ወደ ላይ ወደ ላይ ወደ ላይ አሻቅቦ አንደኛው ባንዱ ላይ ኑሮውን ደርቦ እግዚአብሔር ቀረበ ጸሎት ተሰማ ባለቤት ልትሆን ነው እዚሁ ከተማ። እሰይ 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 የምስራች ለነዋሪ ሁሉ ሀገር ለወደደ ከነምናምኑ ለድሃው የሆነ ደርሶ ለተገፋ ፎቅ ቤት በየአይነቱ መጣ በወረፋ ሲባል ጆሮህ ሰምቶ ከጸሎትህ ጋራ እጣፈንታህ ገብቶ የጣ ቁጥር ይዘህ አመታት ቆይቶ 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 ቀድሚያ ይሰጣል ስትከፍል መቶ እንኳን መቶ ቀርቶ የለህም 30 በቃ ድልን ጠብቅ የሚያለማ መቶ ሰፈር ውስጥ ይነሳ። እንኳን መቶ ቀርቶ የለህም 30 በቃ ሁንም ጠብቅ የሚያለማ መቶ ሰፈር ውስጥ ይነሳ። እናልህ ወዳጄ ከዚህ ሁሉ ፍዳ ከዚህ ሁሉ ጣጣ ምን አለበት አሁን ደርሰህ ብትመጣ። ምን ያደርግልሃል ምን ያደርግልሃል መሆን ያገር ዜጋ ሞልቷል ትርፍ መሬት ክፍቱን የሚያዛጋ ነፃ የሚሰጥህ ግን በሰው አገር ለፍተህ ላገኘኸው ጸጋ እንዲሆንህ ዋጋ። ጠብታ ውሃ ነው ድንጋይ የሚበሳ እንጩ ዝም ብለን ህዝብ እስከሚነቃ ሀገር እስኪነሳ ብዬህ ነበር ያኔ አለማወቅ ደጉ ለካስ ወርቁን ትቶ ለመዳብ ነው ጉጉ። ሀገር መሃል ሆነ ሀገር መሃል ሆነ ለሀገር ስትጮህ የለም የሚያዳምጥ ማዶ ስትሆን ነው የሹክሹክታ ጉልበት ሀገር የሚለውጥ። ብትስቅ ብታለቅስ ሰው በወረፋ ሊያይህ የሚጋፋ ዘፈንህ የሚያምር እስክስታህ የሚደምቅ ከሀገር ስትወጣ ነው ጥበብህ የሚረቅ። እድሜህን ቀርጥፈህ ብትሆን ባለ ዲግሪ ማስትሬት ዶክትሬት ብትደክም ብትለፋ እውነቱን ልንገርህ በሀገሬ ሂሳብ ከውጭ የመጣ የሶስት ወር ኮርስ ነው ሚዛን የሚደፋ።
ይኸውልህ ወዳጄ ያገሬ ጎበዛዝት ህዝብ ምንላቸው ያለኛ ጫውነት ጥፍጠትም የላቸው ብለን ያልንላቸው ባንተ ከሀገር መኖር ጉዳይም የላቸው ምን ታሪክ ቢሰራ ነብይ በሀገሩ መቼ ይከበራል ተረት ይያወሩ ጸበል ጓሮ አግኝተው ቁርበት ነከሩበት በልኔን አትስማኝ አንተ ወቅበት አሁን ሌላውን ተው ቀበሌ ሄደሃል ገጥሞ አንዳች ጉዳይ በሀገር ነዋሪ መሆንህ እንዲታይ ይታወቀልህ ዘንድ የነዋሪ መግለጫ ስጡኝ ብትላቸው ሰው የለውም ቢሮው ባዶ መቀመጫ አሁን ለሻወጡ አሁን ለሻወጡ ጠጥተው እስኪመጡ አንዱ ለሶስት ሰዓት አልፎ ይቀመጡ ነገ ደግሞ የሉም ስለሚደክማቸው ረፍት ላይ ናቸው የሆነ ቀን ታመው ሌላ ቀን ረስተው ወጡ ሳይፈርሙ ስብሰባ ላይ ናቸው ስራ እያስቀደሙ እንድነው ስራቸው ዛሬም ከስብሰባ ነገም ካለቃ ጋርም ያጣጥዳቸው ያን ጊዜ ለምርጫ ቅስቀሳ ሲዞሩ ያንተን መታወቂያ ባግባቡ ሊሰሩ ነበረ ዲስኩሩ እሳቸው ግን የሉም ባዶ ነው ወንበሩ ታቸው ተዋቸው በቃ ልንገርህ ብትሄድ ነው የሚያዋጣ አለ የሚልህ ከሌለ ምን አለ ከሀገር ብትወጣ አለ የሚልህ ከሌለ ምን አለ ከሀገር ብትወጣ አንዱ ሀገር 3 አመት ኖረህ ጸጉር ለውጠህ ብትመጣ ቀድሞም ችግር አይኖርህ የማን አይናየህ በክፉ አንዳችም እንዳትጉላላ ያውም ተከነው በዘርፉ እንደሄድክበት ሀገር ረፍትም የሌላቸው ያንተን ችግር አዳማጭ ክቡር ሚኒስትር ናቸው ምንን ሰይምልህ በየአደባባዩ የሚመጡት ልጆች ያንተን ግብር እንዲያዩ የሚባል ዘመቻ ያለው ላንተ ብቻ ሽማግሌ ልከህ የከለከሉህን ቆንጆዋን ኮረዳ በፈለከው ሰዓት ስበ የምትወስደው ከእናትየው ጓዳ በህፃን ባጭ እንዲያ የምትወደድ ብትርቅ አይደለም ወይ ከሀገር ብትሰደድ ታዘብኩት እኔኑ አፈርኩኝ በራሴ ያኔ መሰለ ሐሳብ እንዲያ ማራከሴ እንኳን በመድራዊው ባለማዊው መድረክ ለነፍስ ልታደር ስትታረቅ ካምላክ የላብህን ቋጥረህ ለእግዚአብሔር ስጦታ አስራት ብታወጣ መቀነት ብትፈታ ካንተ 100 ብር $5 ጥሪ ይደምቃል ለልታ ምን ያደርግልሃል ምስጋና ቢስቀይ ውለታ ቢሳገር ለሄደ የኖረ ያለ እንደሚያባርር ምን ያደርግልሃል ምስጋና ቢስቀይ ውለታ ቢሳገር ለሄደ የኖረ ያለ እንደሚያባርር አይኔ ጥበበኛ ሲጎል ከያኒ ሲታጣ ሀገር ነው የሚጎል ቀይ ነው የሚቀጣ ባንዲራ ነው የሚፈዝ መዝሙር ቅጥም ያጣ ብዬ ነበር ያኔ ከሀገር እንዳትወጣ ሀገር አድባር የለም ጥበበኛም ጎሏል ዋርካ ጥላ ይሆንም ሞገስ ክብሩን ጥሏል የምን ደሞ ዋርካ ደሞ የምን ዋርካ በደና መጥረቢያ ወገቡ ላይ ሰብሮ መሬቱን ለልማት ግንዱን ለቤት ማግሮ ለለውጥ ነገስገስ ከተማ ሰማምሮ ምን ያደርጋል ውቀት አስተሳሰብ ዜሮ በድንጋይ ላይ ድንጋይ በህንፃ ላይ ህንፃ ፋሽኑ ዘንድሮ ዋሽንግተን ክትፎ ስኩል ኦፍ ፕላኔት ጀነሬሽን ቢዩቲ ፍሪደም ዳቦ ቤት የጎንደር እስክስታ በክለብ አትላንታ ይሄ ነው ትውልድ አንዳችም ማያተርፍ ያንተን ባገር መኖር ከቁጥር ማይጠፍ ስለዚህ አጠፍኩት አትሂድ ያልኩትን ሽሬዋለሁ ዛሬ ይልቅ ስትሄድ ጥራኝ ልሻገር አብሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ ያኔ ቀበለኛል ፍቅር ያጠግበኛል ህዝብ ያገሬ ክብሬ
ሰዎች የሚያሳዝን ላይ መልሶ ከውሃው ነው እመጣለው ዞሬ ስሜን ቀያይሬ ያኔ ይቀበለኛል ፍቅር ያጠግበኛል ህዝቤ ሀገሬ ክብሬ